በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ መድረክ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። ባሳለፍነው ቀናት የክፍል አንድን ይዘንላችሁ ቀርበን ነበር። አሁን የዚያን ቀጣይ ክፍል ሁለት ከእንግዶች ጋር ይዘንላችሁ እንቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ያሬድ ለማህሌት አንገርጋሪ ሃሌሉያ ደብር ርጉ ወደብር ጥሉል ለምን ትይትነስኦ አድባር ርጉ አህን ደብር ዘሰምሮ የሃድር ውስቴቱ እግዚአብሔር አማን ተሰብሃ በደብረ ታቦር እስመ ለዓለሙ ወተወለጠ ራእዩ በቅድሜሆሙ ወአልባሲሆን ኮነ ጸዓዳ ከመ በረድ ይቤሎ ጴጥሮስ ለኢየሱስ ሊቅ ሊቅ ንንበርዝየ የድጓዋን ግበር ሰለስተ ማህደረ ባቋቋሙ ወንግበር ሰለስተ ማህደረ አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ ንግበር ማህደረ። መልካም ደብር ርጉ ወደብር ጥሉል ለምትነሱ አድባር ርጓን ደብር ዘሰምሮ እግዚአብሔር ያድር ሲሱ። ይሄ የተናገረው ልበ አምላክ ዳዊት ስለ ትሩፋን እንደሆነ በአርእስቱ ተገልጿል ማለት ነው። የድጽና ተራራ እንዲሁም የለመለመ ተራራ በማለት ደብር ርጉ ወደብር ጥሉ ለምትነሱ አድባር ርጉአን ጽኑዓን የሆኑ ተራሮች ለምን ይነሳሉ ብሎ እስራኤል ዘስጋ የነበረባቸውን ስደት በተለይ በፋርስ በባቢሎን 70 ዘመን የነበሩበትን መከራ የሚያመለክት ነው ማለት ነው። ደብር ዘሰምሮ እግዚአብሔር የወደደው ትሩፍ እግዚአብሔር ስለወደደው ያድርበታል ብሏል። ወደ መጨረሻው ስንመጣ እግዚአብሔር ያደረበት ወይም የእግዚአብሔር ክብር የተገለጸበት ደብረ ታቦር እንደከበረ ወይም ደግሞ በደብረ ታቦር እግዚአብሔር ወልድ እንደተመሰገነ አማን ተሰብሐ በደብረ ታቦር የሚለው ማለት ነው። እንግዲህ ቅዱስ ያሬድ ከዚያም እንደ ንብ ይቀስ ያመጣና በአንድ ላይ ሰብሰብ አድርጎ ነው የሚያሳየው ማለት ነው። እንግዲህ አርእስቱ ስለ ትሩፋን ሆኖ ምእመናን እግዚአብሔርን በማመስገናቸው እግዚአብሔርን በማምለካቸው እግዚአብሔር አድሮባቸው እንደሚኖር ነው። በደብረ ታቦር ደግሞ የተገለጸውን ታላቅ
ጌትነት የሱን ጌትነት ወይም የባይሪ አምላኩ የባብረ አምላክ መሆኑ በደብረ ታቦር እንደተመሰከረለት የሚያሳይ ነው ማለት ነው። በምልጣኑ የተነገረለን ማለት ነው። ሌላው ወተወለጠ ራዩ ቅድም ስላልነው እሱን ሳናነሳ ማለት ነው። ፊቱ በመልኩ በፊታቸው እንደተለወጠ ነው የሚያሳየው። ከዚህ ላይ ቅዱስ ጴጥሮስ ይሎ ጴጥሮስ ኢየሱስ እንዲያለው ሊቅ መምህር ሶስት አዳራሾችን ወይም ቤቶችን እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ። አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ ሶስት አዳራሾችን ወይም ሰረቀላዎችን እንስራ ብሎ እንደተናገረ ይናገራል። እዚህ ላይ ልብ ማለት የሚገባል ቅዱስ ጴጥሮስ አሁንም ገና ከምድራዊ አስተሳሰብ አልወጣም። ምክንያቱም ክርስቶስ በዚህ ዓለም ቤት ተሰርቶለት የሚኖር አምላክ አይደለም። በዚህ መምህር ፈቃድ ከሆነ በዚህ መኖር ለእኛ መልካም ነው፣ ሶስት ቤቶች እንስራ። እሱ ያሰበ ሙሴ ታምራት እያደረገ ማለት ባይር እየከፈለ ጠላት እያጠፋ መና እያወረደ፣ ኤልያስም ሰማዩን እየለጎመ በረዱን እያዘነመ እስራኤልን ከክፋት ወደ በጎነት መመለስ ባይችልም እስከ መጨረሻው ማለት ነው ታምራት እያደረገ፣ አንተ ደግሞ እነው እኛ ብንታመም እየፈወስከን ብንራብ እያበላን እያጠጣን በዚህ መኖር ለእኛ መልካም ነው አለ። ክርስቶስ ግን በዚህ ዓለም የሚኖር አይደለም። የመጣበት ክርስቶስ ስለ ሰው ልጆች ሞቶ ዓለምን በሞቱ አድኖ ወደ ባሕሪ አባቱ ወደ አብ ሊያድርግ ነው በዚህ ዓለም። እና ቅዱስ ጴጥሮስ በዚህ መልካም ለኛ መኖር መልካም ነው ብሏል። እንግዲህ እዚህ ላይ የክርስቶስን የመጣበትን ዓላማ ባይገልጽም ከቅዱስ ጴጥሮስ ደግሞ የምንማረው ነገር አለ። ትሕትና ትሕትና ለእኔ አላለም፣ ለሙሴ ነው፣ ለኤልያስ ለራሱ ለአንተ ለክርስቶስ አለ እንጂ ለእኔ አላለም። ራሱን ባዶ አድርጎ ሶስት አዳራሾች እንስራና በዚህ እንኑር አለ። ይህን ሲል እንግዲህ በእስመ ለዓለሙ እስከ መጨረሻው እንትን ባይልም የለም፣ ከደመና ቃል መጣና የምወደው ልጅ ይህ ነው፣ እሱን ስሙት፣ እሱን ስሙት። በዚህ ዓለም አዳራሽ ቤት ተሰርቶለት የሚኖር አይደለም፣ ዓለምን ለማዳን ለመሞት ነው የመጣ እያለው ነው። እና ይህን የሚያመለክት ነው ማለት ነው። አሁን በመምህራችን የተዜመልን አደ ለከ ወአደ ለሙሴ አሃደ ለከ ወአደ ለሙሴ ወአደ ለኤል ንግበር ማህደረ ወአደ ለኤል ያስ ንግበር ማህደ ወአደ ለኤል ያስ ንግበር ማህደረ ወአደ ለኤል ያስ ንግበር ማህደ እየንተ እዝሉ ናአምን ቤት በአምስት ሀሌታ ሀሌሉያ ሀሌሉያ ሀሌሉያ
መንክረ ከሰተ መንክረ ከሰተ እግዚአብሔር ለውሉደ ሰብ እስመ ይቤአብ ለወልዱ እንዘ ህቡር ህላዌ ከምስሌየ ወከመ ሕፃን ውስተ ማሕፀና ለማርያም ተሰወርከ ወምስሌ የኔ እንዘ ሃሎከ በጽርሐ ቅድሳተ ስብሐቲከ ይቤ ወልድ አባ ወአቡየ ሰብሐኒ በስብሐቲከ ዘሃሎ ምስሌከ እምቅድመ ይትፈጠር ዓለም ይቤ አብ ሰባሕኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ሰባሕኩከ በደብር በቅድመ ሙሴ ወኤልያስ ነቢያት ምእመናኒከ ሰባሕኩከ ሰባሕኩከ ወአዴሴብሐከ ምልጣኖ ሰባሕኩከ በደብር በቅድመ ሙሴ ወኤልያስ ሰባሕኩከ በደብር በቅድመ ሙሴ ወኤልያስ በደብር በደብረ ታቦር ሰባሕኩከ በደብር እንዘ ምስሌየ ህላዌከ ኅቡር ሰባሕኩከ በደብር ተሳልከ እግዚኦ ምድረከ ሃሌሉያ ሰላም ለክሙ ኦ ማይበራኒሁ ለክርስቶስ እለ ተጋባይክሙ ውስተ ዝንቱ ደብር ጳጳሳት ቀሳውስት ወዲያቆናት ሰላም ለከ ኦ ደብረ ታቦር ዘከለሎ ብርሃን ይሴኒ ላህዩ እምኩሉ አድባር። እግዚአብሔር ይስጥልን። ሊቀ ጠበብት አዳሙ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ በድር ዋሰምተውናል። በእድሜ በጤና ይጠብቅልን። መጋቢ ሐዲስ ኃይለ ጊዜ ደግሞ እሳቸው በዜማ ያሰሙንን ምስጢሩና ትርጓሜውን ለተመልካቾቻችን ያሰሙል። መንክረ ከሰተ እግዚአብሔር ለውሉደ ሰብእ እግዚአብሔር ለሰው ልጆች ድንቅ ነገርን ገለጠ ይላል ቅዱስ ያሬድ። እንግዲህ እግዚአብሔር ሰውን
በአርአያው መፍጠሩ ልዩ ድንቅ ነገር ነው። በአርአያው በአምሳሉ መፍጠሩ ማለት ነው። ዳግመኛ ደግሞ የሰው ልጅ ዳግም ፈጥሮታል። ይሄን የሰው ልጅ ዳግም ሲፈጥረው ማለት ነው በልጅነት ሲያከብረው አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ በመላክ የሰው ልጅ አክብሮታል። ለሰው ልጅ ድንቅ ነገርን ገልጦለታል ነው የሚለን። እንግዲህ ቅዱስ ያሬድ እስመ ይቤ አብ ለወልዱ እንዘ ህቡር ህላዌ ከምስሌ ወከመ ሕፃን ውስተ ማኅፀነ ለማርያም ተሰወርከ፣ ከእኔ ጋር በባሕርይ አንድ ስትሆን በአንድነት ሳለህ በምትመሰገንበት ምስጋና ከእኔ ጋር በአንድነት ሳለህ ወከመ ሕፃን ውስተ ማኅፀነ ለማርያም ተሰወርከ፣ እንደ ሕፃን በማርያም ማኅፀን እነሆ ተወሰንክ ይላል። ተወሰንክ ይሄ አብ ለልጁ የመሰከረው የተናገረው ነው ማለት ነው። እንደ ሕፃን ዘመን የማይቆጠርለት በዚህ ጊዜ ተገኘ፣ በዚህ ጊዜ ያልፋል የማይባል እግዚአብሔር ቃል እንደ ሕፃን ሆኖ በሕፃን አምሳል ወይም በሕፃን መልክ በድንግል ማርያም ማኅፀን 9 ወር ከ5 ቀን መቆየቱን የሚያሳይ ነው። ከዚህም ጋር እንደሚታወቀው በድንግል ማርያም ማኅፀን ሲወሰን ከአባቱ አንድነት አልተለየም፣ ከእሱ አንድነት ሳይለይ ማለት ነው። እንዘ ኢይትፈለጥ እምጽንሐሁ ከአባቱ አንድነት ሳይለይ። በአንቀጸ ብርሃኑም ቅዱስ ያሬድ በደረሰው ድርሰት እነሆ ዝቅ ሲሉ ከታች ያዩታል፣ ቀና ሲሉ ደግሞ ከአባቱ ጋር እየተመሰገነ ያዩታል። እንግዲህ ከሰው አይምሮ በላይ ነው። ይህን ነው የገለጸልን ታላቁ ሊቅ ቅዱስ ያሬድ ማለት ነው። ከዚህም ጋር አያይዞ ይቤ ወልድ አባ ወአቡየ ሰብሐኒ በስብሐቲከ። በነገራችን ላይ ይሄ በዮሐንስ ወንጌል ምዕራፍ 17 ቁጥር 5 የምናገኘው ማለት ነው። አባቴ ሆይ ቅድመ ዓለም በነበረ ጌትነቴ ግለጠኝ አለው። ወልድ አባቱን ማለት ነው። አባቱ ደግሞ ምን አለ? እነሆ በዮርዳኖስ በዮሐንስ መጥምቅ ፊት ገለጥኩ። ምን በማለት ዝንቱ ውእቱ ወልዴ ዛፈቅር ዘሎቱ ሰመርኩ። በማቴዎስ ወንጌል ምዕራፍ 3 ቁጥር 17 የምወልደው ልጄ ይህ ነው ብሎ የተናገሩ ማለት ነው። በዮሐንስ ፊት ገለጥኩ፣ የባሕርይ አምላክ መሆንኩን ገለጥኩ። እንደገና ደግሞ በደብረ ታቦር ተራራ በሙሴና በኤልያስ ፊት በታማኝ አገልጋዮች በነቢያት በሙሴና በኤልያስ ፊት እነሆ ገለጥኩ። ዳግመኛም በስቅለት በደብረ ታቦር በእርገት እገልጥሃለሁ፣ አዲስ የባክ እገልጥሃለሁ በማለት ቅዱስ ያሬድ ይህን ልዩ የሆነ ከብሉይ ኪዳን ከአዲስ ኪዳንም በማውጣት ወይም የሰጠን ወይም የነገረን ለእኛ ያበረከተን ትልቅ ጸጋና በረከት ነው። ይህ ሀብት ማለት ነው። እንግዲህ ምስጢረ ሥላሴን ምስጢረ ሥጋዌን አንድነታቸውን የሚገልጽ ነው። አንድነታቸውን የሚገልጽ ነው። እንደሚታወቀው አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ነው ያላቸው። እንግዲህ በተለይ እግዚአብሔር ስንል አምላክ ስንል ሶስቱ በአንድነት የሚጠሩበት ነው። አብ ወልድ መንፈስ ቅዱስ ስንል እየራሳቸው የሚጠሩበት ነው። እግዚአብሔር የሚለው ስም ሶስቱ በአንድነት የሚጠሩበት መሆኑን በሃይማኖተ አበው ምዕራፍ 96 ቁጥር 6 ላይ አንሰ ሶበ ቢ እግዚአብሔር እብል በእንተ አብ ወወልድ መንፈስ ቅዱስ፣ እኔ እግዚአብሔር ባልኩ ጊዜ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እናገራለሁ፣ የሶስቱ መለኮት አንድ ነውና ሶስቱም በመለኮት አንድ ናቸውና ይላል። እንግዲህ በተለየ አካሉ ዓለምን ለማዳን ሰው የሆነ ወልድ እግዚአብሔር ቃል ዓለምን ለማዳን ሰው ቢሆንም ዓለምን እንዲድን የሶስቱ ፈቃድ አንድ ነው። ለዚህ ነው በውዳሴ ማርያማችን በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ሰው ሆኖ አድኖናል ወይም አዳነን ብለን ሁልጊዜ የምናመሰግነው ማለት ነው። ይህን የሚያመለክት ቃል ነው። ያረድ ለማህሌት ወቅንያት ወባድ
ሰባይኩ ከበቅርመ ሙሴ ወኤልያስ ይያለ ያው ተናግሯልና እንግዲህ ሊቁ ቅዱስ ያሬድ እንደ ጠያቂ እንደ ደቀ መዝሙር ሆኖ ይጠይቃል እንደ መምህር ሆኖም ይመልሳል። የነብይነት ጸጋ ስላለው የነቢያትም ወደፊት የሚመጣውን ብቻ ሳይሆን ልክ ከሙሴ ጀምሮ ብንመለከት ሙሴ በቀዳሚ ገብረ እግዚአብሔር ሰማይ ወምድር ሲል እግዚአብሔር ሰማይና ምድርን ሲፈጥር እንኳን ሙሴ አዳምም የለም። ግን ከፊት ያለፈውን የመናገር የሚመጣውን የመናገር የነቢያት ጠባይ ነውና ሊቁ ያሬድም የነቢይነት ጸጋ ስላለው እንደ ደቀ መዝሙር ይጠይቅና እንደ መምህር ይመልሳል ማለት ነው። በዚህ እንትን የሚያሳየ ሌላው እኔ አሁን ልጠይቀውት የፈለኩ ለተመልካቾቻችን ግልጽ እንዲሆን በዚሁ ቦታ በደብረ ታቦር ከሙታን ሙሴን በሕያዋን ካሉ ኤልያስን ከሐዋርያት ጴጥሮስ ያዕቆብና ዮሐንስን የመረጠበት የተለየ ምክንያት ይኖረዋል? መጋቢ አዲስ። መልካም፣ ትክክል ነው። ሙሴ በኦሪት ዘዳግም ምዕራፍ 18 ላይ እግዚአብሔር እንደኔ ያለ ነቢይ ያስነሳላቸዋል እርሱን ስሙት ብሏል። እርሱን ስሙት ብሏል። ኤልያስም ከነቢያተ ጽድቅ አንድ እኔ ብቻ ቀርቻለሁ እያለ እንደሚሞት ተስፋ ቆርጦ ነው የነበረ። አንተ እነሆ በመምጣቴ ምስክር ትሆነኛለህ፣ ይህ ብቻ አይደለም ለዳግም ምጽአቱ፣ ለስጋዊው ብቻ ሳይሆን ለዳግም ምጽአቱ ምስክር ትሆነኛለህ ተብሏል። እና ኤልያስ ሙሴ የተመረጡበት የራሱ ምስጢር አለው። ከሐዋርያትም ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ዮሐንስ የተመረጡበት የራሱ ምስጢር አለው። እንዲያውም እንደምታወቀው ደብረ ታቦር የቤተ ክርስቲያን ደብረ ታቦር የመንግስት ሰማያት አምሳል ናት። ወኮነት ደብረ ታቦር አምሳለ ቤተ ክርስቲያን ስማ አስተጋባት እምነ ብሊት ወሐዲስ ይላል። ደብረ ታቦር ብሉይ ኪዳንና ሐዲስ ኪዳን ተነቦ የተተረጎመባት መቅደስ ናት ደብረ ታቦር። እንግዲህ በሕይወት ያለ ኤልያስ ከሙታን መካከል ሙሴን ሲያመጣ ምስጢር አለው። በቤተ ክርስቲያን ሁለት ሰዎች ወይም ሁለት አካላት ግንኙነት እናደርጋለን። እነሱ ማለት ነው ሕያዋንና ሙታን የሚገናኙባት ናት ቤተ ክርስቲያን። በአጸደ ነፍስ ወይም በድል አድራጊዋ ያሉ በአጸደ ነፍስ ያሉ እነሆ በቤተ ክርስቲያን ያለነው የምንገናኝባት፣ እኛ በአጸደ ስጋ ሆነ እናስባቸዋለን፣ እነሱም ደግሞ በድል አድራጊዋ ቤተ ክርስቲያን ሆነው እኛን ያስቡናል። አገናኝ ድልድይ ቤተ ክርስቲያን ናት። ቤተ ክርስቲያን እነሱ እናስባለን፣ እነሱም እኛን ያስቡናል ማለት ነው። ይህ ብቻ አይደለም፣ ቤተ ክርስቲያኗ ዛሬ ቤተ ክርስቲያን ብሉይ ኪዳን አዲስ ኪዳን በአንድ ቅዳሴ ብሉይ ኪዳንና አዲስ ኪዳን ይነገራል። በአንድ ቅዳሴ ለምሳሌ አዲስ ኪዳኑ ወንጌሉ ይነበባል፣ መልእክታቱ ይነበባል። ብሉይ ኪዳኑ መዝሙረ ዳዊቱ ይሰበካል ማለት ነው። በአንድ ቀን ቅዳሴ ብሉይ ኪዳን አዲስ ኪዳን ይነገራል። ይቺ ደብረ ታቦር የቤተ ክርስቲያን አምሳል ስለሆነች ብሉይ ኪዳን አዲስ ኪዳን የሚነገርባት ናት ቤተ ክርስቲያን። ቤተ ክርስቲያን ማለት ነው ሁልጊዜ። እንዲያውም ቅዳሴ አሁን ዛሬ ስንቀድስ አምስት ልዑካን ናቸው አይደሉ? እንደ በመደበኛ አሁን በደብረ ታቦር ሙሴ፣ ኤልያስ፣ ጴጥሮስ፣ ያዕቆብ፣ ዮሐንስ አምስት ሆኑ ማለት ነው። ስድስተኛው በመንበሩ ያለው ራሱ ትልቁ ተራራ ላይ ደብረ ታቦር የወጣው መቅደስ የተባለ በደብረ ታቦር ተራራ የተገኘው እነሆ በመንበሩ ላይ የሚሰዋው መስዋዕት ራሱ መድኃኔዓለም ክርስቶስ ስጋው ማለት ነው። ስለዚህ እንዲሁም ቅዳሴ ስንቀድስ አምስት መቀደሳችንም አንዱ ምክንያቱ ይህ ነው ብለው ሊቃውንቱ ያራቅቃሉ። ይህ ብቻ አይደለም፣ ደብረ ታቦር የመንግስተ ሰማያት ምሳሌ ነው ይላሉ። አሁን መንግስተ ሰማያት እንደሚታወቀው ደናግል ብቻ አይደለም የሚወርሱት፣ ህጋውያንም ናቸው። ሐዋርያት ብቻ አይደሉም፣ ነቢያትም ናቸው። ኤልያስ ድንግል ነው፣ ንጹህ ድንግል ነው። ሙሴ ደግሞ በትዳር ውስጥ የኖረ ልጆችን ያፈራ ነው። ስለዚህ እነሆ ህጋውያንም ደናግልም መንግስተ ሰማያትን የሚወርሱ መሆናቸውን ለማጠየቅ እነሆ ከሞቱት መካከል ሙሴን፣ በህይወት ካሉት መካከል ደግሞ ኤልያስን አመጣ ማለት ነው። የብሉይ ኪዳንና የሐዲስ ኪዳን ሰዎች ደግሞ አንድ ሆነው በመጨረሻው ዛሬ እንደሚታወቀው በአጸደ ነፍስ ወደ ገነት ነው የምንሄደው። በመጨረሻው ደግሞ ማለት ነው ስጋችን ሞትን ድል አድርገን ስንነሳ
ሁላችን ወደ መንግስተ ሰማያት ነው። በብሉይ ኪዳንም በአዲስ ኪዳንም የነበሩ ሰዎች ደናግልም ህጋውያንም አንድ ሆነው መንግስተ ሰማያት የሚወርሱ መሆኑን ለማጠየቅ ከመቃብር ሙሴን አስነሳ፣ በህይወት ካሉት ኤልያስን አመጣና እነሆ ደግሞ በዚህ ባጸደ ስጋ እየተመላለሱ ካሉ ቅዱሳን ሐዋርያትን አውጥቶ በደብረ ታቦር አሳያቸው ማለት ነው፣ ወይም ገለጸላቸው። እንግዲህ በደብረ ታቦር የወንጌል የመንግስተ ሰማያት የቤተ ክርስቲያን ምሳሌ መሆኑን በስፋት ጊዜው ስለማይበቃን ከዚህ የተነሳ መረዳት ይገባል። ግሩም ነው። መጋቢ አዲስ በጣም ይህንን ተመልካቾቻችን እንዲረዱ ነው ጥሩ ገልጸውታል። እንግዲህ በደብረ ታቦር ኢየሱስ ክርስቶስ ራሱን ሲገልጥ አንደኛ አምላከ ሕያዋን ወሙታን መሆኑን፣ ሁለተኛ አምላከ ነቢያት ወሐዋርያት መሆኑን፣ በሶስተኛ ደረጃ በድንግልና የኖሩ ብቻ ሳይሆን በትዳር ኑረውም መልካም የሰሩ የእግዚአብሔር መንግስት መውረሳቸውን የሚያሳይ እንግዲህ በትንሣኤ ዘጉባኤ የምንነሳው ለሁለት ነገር ስለሆነ የተነሳው ሁሉ መንግስተ ሰማያት አይገባም። በአምኖ ያመነበትን የሰራ ሰው ነውና የሚገባ። እኛም ባመነው ህይወት ኑረን የእግዚአብሔር መንግስት እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። የመጨረሻው እንግዲህ ብዙ ማለት እንችል ነበር፣ ቃለ እግዚአብሔሩ ሰፊ ነው፣ ሰዓታችን አኳያ ነው። ሰላሙን ያብራሩልን። መልካም ሰላም ለክሙ ኦ ማይበረ ቅዱሳን ለተጋባይ ክሙ ተዝንቱ መካን ጳጳሳት ቀሳውስ ወዲያቆናት ሰላም ለክ ኦ ደብረ ታቦር ዘከለሎ ብርሃን ይሴኒ ላዩ እምኩሉ አይጉር ወይም እምኩሉ አድባር እምኩሉ አድባር። ይሄ ሁላችንም የሚመለከት ነው። ያው ቅዱስ ለመሆን ስራ መስራት ነው፣ የተለየ ነገር የለም። ለመቀደስ ማለት ነው። እንግዲህ በዚህ ቦታ የተሰበሰባችሁ ሁላችሁ ለእናንተ ሰላምታ ይገባችኋል ነው። በዚህ ቦታ የሚለው ቤተ ክርስቲያን ነው። በዚህ ቦታ ብለን የምንወስነው አይደለም። በኢትዮጵያ በሌላውም ዓለም ማለት ነው። እንግዲህ ጳጳሳት፣ ቀሳውስ፣ ዲያቆናት ሁላችሁም በዓለ ደብረ ታቦርን እንግዲህ እያከበርነው ያለ በዓለ ደብረ ታቦር በተራራው ስም ተሰየመ እንጂ የመድኃኔዓለም በዓል ነው እያከበርነው ያለ። እንግዲህ እንደሚታወቀው ደብረ ዘይት እንላለን፣ ሆሳይና እንላለን፣ ግን እያከበርነው ያለው ተራራውን ሳይሆን በተራራው ጀርባ የተገለጸውን ታምር ነው። ጌትነት፣ አምላክነት እያከበርን ያለው እና በዚህ ተሰብስባችሁ የምታከብሩ ሰላም ለእናንተ ይሁን፣ ሰላምታ ይገባችኋል። ቀሳውስት፣ ጳጳሳት፣ ቀሳውስት፣ ዲያቆናት እያለ ነው የሚለው። በተለይ ደብረ ታቦር በዓል ምእመናን፣ ጳጳሳት፣ ምእመናንም ደቀ መዛሙርቱን በጋራ የምናከብረው በዓል ነው። እንዲህ የትልቅ የእኛ በእንተ ስማ ለማርያም ብለን እየለመን የምንዘክርበት ስንዘክርበት የኖረ በዓል ነው ደብረ ታቦር በዓል። ለሐዋርያት የገለጽከውን ጽናት በሐዋርያት ላይ አድሮ ሲፈትናቸው የነበረውን ፈታኝ ድል ያደረግ እነሆ ትምህርታችን እንዳናቋረጥ ከአንተ ፍቅር እንዳንለይ እነሆ እስከ መጨረሻው ድረስ አጽናን እያን እየተማጸን እንዲሁም ደቀ መዛሙርቱ ራሳቸው ለምነው ስለ ደብረ ታቦር ብለው ለምነው የሚያስፈልገውን ጠላውን አዘጋጅተው ቆሎውን ቆልተው የተቀባዮች የሚሰጡበት ቀን ነው ደብረ ታቦር። በእንተ ስማ ለማርያም ብሎ ሲለምን የነበረ እነሆ ለሚለምን ሰው የሚሰጥበት ቀን ነው ደብረ ታቦርና ይህን በዚህ የተሰበሰባችሁ ሰላምታ ለእናንተ ይገባችኋል እያለ ነው። ሌላው እንግዲህ ደብረ ታቦር ሰላም ለከ ኦ ደብረ ታቦር እንግዲህ ስለከበረ በብርሃን ብሩህ ብርሃን ወይም የሚያበራ ብርሃን የተገለጠበት ተራራ ስለሆነ ሰላም ላንተም ይገባሃል ይላል ቅዱስ ያሬድ። እንግዲህ የተለየ ጸጋ ነው፣ የተለየ ክብር ነው። በስምሐ አዳሪ ይጼዋ ማይደር እንደሚባለው እንግዲህ በተራራው ላይ የተገለጠውን ታምር የሚያስቡ ሰዎች የሚያከብሩትን ሰዎች ማለቱ ነው። እንዲያው ተራራው ግዛ ኑሮት ሰምቶ ለሱ የሚቀርብ ምስጋና ነው ማለት አይደለም። በተራራው ላይ የተገለጠውን ተአምር አምነው ተቀብለው እነሆ በደብረ ታቦር የታየውን ተአምር የጌትነቱ መገለጥን አምነው ተቀብለው ለሚያከብሩ ማለቱ ነውና ላንተም እምኩሉ አይጉ አድባር ከተራሮች ሁሉ አው ይሴኒ ላይው እምኩሉ አድባር ከተራሮች ሁሉ ክብሩ ይበልጣል አለ። ክብሩ ይበልጣል እንግዲህ በቁመት በኪሎ ሜትር ሲታሰብ እሱ ከባይር ጠለል 572 ነው ከመሬት ከፍ የሚለው ማለት ነው። እንግዲህ ታላቅ ተራራ ነው፣ ታላቅ ተራራ ነው። ተራራውን ግን ረዥምነቱ ሳይሆን ያከበረው ብርሃነ መለኮት ስለተገለጠበት ነው።
ብርሃነ መለኮት ለተገለጠበት ይህ ተራራ ሁልጊዜ በተራራው የታየው ታሪክ እየተነገረ ነው። በዚያ ደግሞ አምነው ለሚቀበሉ ማለት ነው፣ በተራራው የተገለጠውን ታምር አምነው ጌትነት አምነው ተቀበሉት ሁሉ የከበሩ መሆናቸውን የሚያመለክት ነው ማለት ነው። ቃለ ሕይወት ያሰማልን መጋቤ ሐዲስ። ልክ ነው። ተራራው በርዝመቱ ብቻ አይደለም የተከበረው፣ ከሱ በላይ እነ ኪሊማንጃሮን የመሰሉ በጣም ታዋቂ ተራራዎች አሉ በዓለም አቀፍ ደረጃ። ግን የተገለጠበት ከዚያ በላይ የሆነ ክብሩ ጌትነቱ በቃላት ተገልጾ የማያልቅ ስለሆነ መቼም በጎ በዋለበት በጎ ነው፣ ክፉ በዋለበት ክፉ ስለሆነ ከዚህ አንጻር ነውና፣ ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳት መካናት፣ ቅዱሳት ስዕላት እያሉ ከሰው የተለየ ለሌሎችም የቅድስና ስም የምትሰጠው የተቀደሰ ስራ የተሰራበትን ቦታ ታከብራለች ቤተ ክርስቲያናችን። እና ሊቁም ይህንን ነው፣ ለአንተም ይሄ ክብር ስለተገለጸብህ ክብር ይገባል። ልክ በሆሳይና ኢየሱስ ክርስቶስን አህያይቱ ተሸክማ ስትሄድ ህጻናትና ሽማግሌዎች ልብሳቸውን እያነጠፉ ዘንባባ እያነጠፉ እንኳን ለተሸከምሽው ለአንቺም ክብር ይገባሻል ብለው እንዳመሰገኑት ማለት ነውና፣ ጥሩ እንዲያው ከመጡት አንዲት ነገር ብቻ ልናገር። በአካል የነበረው ቅዱስ ጴጥሮስ እኮ ደብረ ታቦርን የተቀደሰ ተራራ ብሎታል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ በተቀደሰው ተራራ ሳለን የመጣለትን ቃል ሰማን ብሏል። አይ የተቀደሰው ተራራ ብሎታል። ደብረ መቅደሱ ነው የሚለው፣ የተቀደሰ ተራራ ብሎታል። አንድነት ሶስትነት የተገለጸበት እንዲያው ኢትዮጵያዊ ደራሲም እኮ ምን ብሏል? በዚህ በመልሕቅ ጽጌ በላይ ሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ያዩቅ። አዎ እንግዲህ በእመቤታችን ያው ምስጢረ ስላሴ ተገልጿል፣ አንድነት ሶስትነት ተገልጿል፣ በዮርዳኖስ በታቦር ተራራ ቤተ ክርስቲያናችን ዛሬ በስም በአካል በግብር ሶስት በባሕርይ በሕልውና በፈቃድ ብላ ፈጣሪዋን በአንድነት በሶስትነት የምታመልክበት በመጽሐፍ ቅዱስ እንዲሁም በዮርዳኖስ በደብረ ታቦር ከተገለጸው እውነታ ተነስታ ነው ማለት ነው። እውነት ነው መጋቤ ሐዲስ። እንዲያውም አንዳንድ ሊቃውንት ምን ይላሉ መሰለዎት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለቅዱሳን ቤተ ክርስቲያን ማነጽን ቅዱስ ጴጥሮስ ነው የጀመረው። ይኸውም ይታወቅ ዘንድ በዚህ ሶስት ሰቀላዎችን እንስራ፣ አንዱ ለአንተ ለኢየሱስ ክርስቶስ፣ በኢየሱስ ክርስቶስ የሚሰሩ አብያተ ክርስቲያናት ማለት ነው። ወደ አሁኑ ስናመጠው አንዱ ለሙሴ በሕይወተ ሥጋ ለሌሉ ለቅዱሳን በስማቸው ጽላት የሚቀረጽ ቤተ ክርስቲያን የሚሰራ በሕይወተ ሥጋ እያሉ አይደለም። ስለዚህ ሙሴ በሕይወተ ሥጋ ስለሌለ ለሙሴ አሉ፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት። እንደገና ለኤልያስ አለ። ኤልያስም በዚህ ምድር ላይ በሕይወተ ሥጋ የለም። ስለዚህ ለእኔ ግን አላለም። እሱ ገና በሕይወተ ሥጋ በምድር ላይ ስላለ ቤተ ክርስቲያናችን ይህንን መሰረት አድርጋ ገድላቸውን ፈጽመው ቅዱስ ጳውሎስ እንደተናገረው ተጋድሏቸውን ፈጽመው ሩጫቸውን መንፈሳዊ ሩጫቸውን ለጨረሱ ቅዱሳን በእግዚአብሔር ዘንድ ክብርና ዋጋ ለተሰጣቸው ቅዱሳን በስማቸው ቤተ ክርስቲያን ማነጽና ዝክር መዘከር እንዲሁም ታቦተ ሕጉ የእግዚአብሔር ስም የተጻፈበት ታቦተ ሕግ በስማቸው ተቀርጾ ቤተ ክርስቲያን ተሰርቶላቸው እንዲመሰገን የተደረገው ምንጩ ይሄ ነው የሚሉ ሊቃውንት አሉና ብዙ ማለት ይቻላል። ከሰዓታችን አኳያ ነው። ተመልካቾቻችን፣ የዛሬው ውይይታችን ይህንን ይመስል ነበረ። መጋቤ ሐዲስ ኃይለ ጊዜ አሰፋ የአንጋፋው ኮሌጃችን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲን በትርጓሜውና በምስጢሩ አብረውን ቆይተዋል። እንዲሁም ታላቁ ሊቅ ሊቀ ጠበብት አዳሙ ደምሴ የደብረ ኢያሪኮ ላፍቶ መድኃኔ ዓለም በስብከተ ወንጌል ዘርፍ የሚያገለግሉ በሙያቸው ደግሞ እንዳያቸዋቸውና እንደሰማቸዋቸው አቋቋሙን የሚያሳምሩት አባት ከኛ ጋር አብረው ቆይተው ነበር። በዜማውና በወረቡ ጥሪያችን አክብራችሁ እዚህ ስቱዲዮችን ድረስ ስለመጣችሁ እንዲሁም ሙያችሁን ለተመልካቾቻችን ስላካፈላችሁ በስራ ባልደረቦችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ልባዊ ምስጋና እናቀርባለሁ። እግዚአብሔር ይስጥልን። የነበረን መርሃ ግብር ይህንን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ አምላከ ቅዱስ ያደር ከሁላችን ጋር ይሁን። የደብረ ታቦር በረከት በሁላችን ይደር። ስብሐት ለእግዚአብሔር።